ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት በ2015 ወይም በዛ አመት ማለት ነው ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ለምትዘጋጁ ተማሪዎች በዛ አመት የምትፈተኑ ፈተና ላይ ይመጣሉ ብዬ ያሰብኳቸው ኤክስፔክትድ ኩዌስችን ከግሬድ 9 እስከ ግሬድ 12 ሁሉንም ኮንቴንት የያዘ ጥያቄዎችን ነው ማለት ነው። ይሄ የትምህርት ቪዲዮ በሁለት ክፍል ነው ይዤላችሁ የምቀርበው እስከ ኩዌስችን ነምበር 40 እና ከኩዌስችን ነምበር 41 እስከ ኩዌስችን ነምበር 80 በሌላኛው የትምህርት ቪዲዮ ይዤላችሁ ቀርባለሁ ማለት ነው። ስለዚህ እነዚህ ጥያቄዎች የተዘጋጁት በሶስት መሰረታዊ ነገር ነው። ምክንያቱም ኤክስፔክትድ ኩዌስችን ብለን የምንጠራቸው በዛ አመት እነዚህ ጥያቄዎች ፈተና ላይ ሊመጡ ይችላሉ ብለን የምናስበው በሶስት ነገሮችን ቤዝድ አድርጌ ነው። የመጀመሪያው በ2014 ወይም በባለፈው አመት የተፈተኑት ከ9ኛ እስከ 12ተኛ ክፍል ያጠቃለለው ፈተና በመጀመሪያ ዙርና በሁለተኛ ዙር እነሱን ጥያቄዎችን መሰረት አድርጌያለሁ ማለት ነው። ምን እንደሚመስል የፈተናውን ባህሪ ስለሚነግሩ ማለት ነው። ሁለተኛው ሜን ዩኒት አውትኬም ኦፍ ኢች ዩኒት ፍሮም ግሬድ 9 አፕ ቱ ግሬድ 12 እያንዳንዳቸው ከግሬድ 9 እስከ ግሬድ 12 ያሉት ዩኒቶች አሉ። እነሱ ዩኒት ዋና ግብ አላቸው። ስለዚህ እሱን መሰረት በማድረግ እዚህ ዩኒት ላይ ሊጠይቋቸው የሚችሉ ጥያቄ ይሄን አይነት ጥያቄ ነው። ምክንያቱም የዩኒቱን ዓላማ በመያዝ ማለት ነው። ሶስተኛው ሪፒትድ ኩዌስችኖች አሉ እስካሁን በፊት የተጠየቁ እነሱን ጥያቄዎች ደግሞ ከ2011 እስከ 2014 ላይ ያልቀሩ ጥያቄዎች ማለት ነው። በአራቱም አመት ወይንም በአምስቱም አመት አንዱንም አመት ያልቀሩ ጥያቄዎች አሉ። እነሱን ጥያቄዎችን በማየት ኢንትራንስ ኤግዛምን በቀላሉ መዘጋጀት ትችላላችሁ። ስለዚህ ወደ መጀመሪያው ጥያቄ መግባት እንችላለን። question number 1 a sample of nickel weighs 7.5425 gram and has a density of 8.8 gram per centimeter cube. What is the volume with the correct number of significant figure ነው የሚለን። ስለዚህ ይህን ጥያቄ ከግሬድ 11 ዩኒት 1 ላይ ስለ ሜዠርመንት የተጠየቀ ጥያቄ ነው ማለት ነው። እሱም ደግሞ ሲግኒፊካንት ፊገር ላይ ነው ማለት ነው። ስለዚህ ይህን ቁጥር ዴንሲቲ ተሰጥቷቸዋል። እንደገና ማስ ኦፍ ሰብስታንስ ተሰጥቷችሁ ቮሊዩም ስትፈልጉ የምታገኙት የቮሊዩም ቫልዩ በየትኛው ሲግኒፊካንት ፊገር መቀመጥ አለበት የሚሆን ነገር ማየት ትችላላችሁ ማለት ነው። እዚህ ላይ ዴንሲቲ ብለን የምንጠራው ምንድነው? ማስ ኦቨር ቮሊዩም ነው። ስለዚህ ቮሊዩምን ለማግኘት ቮሊዩም which is equal to mass over density ማለት ትችላላችሁ። ማስ የተሰጣችሁ ምን ያክል ግራም ነው? 7.5425 ግራም ሰጥቷቸው እዛ ዲቫይድ ባይ 8.8 ስታደርጉ የምታገኙት 0.86 እያለ ይቀጥላል ማለት ነው። ስለዚህ እዚህ ላይ ሁለቱ ሊስትሪ የተደረጉት ነምበሮች መውሰድ ትችላላችሁ። በማባዛትና በማካፈል ጊዜ ትክክለኛው መልስ ለማግኘት የምትጽፉት መልስ ምን ያክል ፊገር እንዳለው ለማወቅ ስትፈልጉ አሁን እዚህ ላይ ማካፈል ነው። ስለዚህ ሊስት የተደረጉት ነምበር ይሄ ነምበርና ይሄኛው ነምበር ስትወስዱ ሁለተኛው ቁጥር ባለ ሁለት ሲግኒፊካንት ፊገር ነው ማለት ነው። ሁለት ሲግኒፊካንት ፊገር አለው። ይሄኛው ደግሞ 5 ሲግኒፊካንት ፊገር አለው። ስለዚህ የእናንተ መልስ ባለ ሁለት ፊገር ነው መሆን ያለበት እና ካልኩሌት ማድረግ የማይጠበቅባችሁ ማባዛትና ማካፈል ሲሆን የምታበዟቸው የምታካፍሏቸው ቁጥሮች ፊገራቸውን ማየት ብቻ ነው። ኢንዲቪጁዋሊ ፊገራቸውን ስታዩ አነስተኛ ፊገር ባለው የእናንተ መልስ ይቀመጣል ማለት ነው። ስለዚህ ይሄ መጀመሪያው ባለ 3 ፊገር ነው። መልስ ውስጥም ሊገባ አይችልም። ይሄ ደግሞ 9.2 ነው። ሁለት ፊገር ቢኖረው መልሳችን ግን 7ን ለ8 ስታካፍሉ የምታገኙት ሌዛን 1 ነው። ስለዚህ እዚህ ላይ ያለችን 0.86 ባለ ሁለት ፊገር መልስ ይሆናል ማለት ነው። ስለዚህ እነዚህ ነገሮችን በደንብ አድርጋችሁ ማሰብ አለባችሁ ማለት ነው። ወደ ሁለተኛው ጥያቄ ስንገባ Rutherford's alpha particle scattering experiment eventually led to the conclusion that A. mass and energy are related, B. the points of impact without matter can be precisely determined, C. neutrons are buried deep in the nucleus, electrons are distributed in a large space around the nucleus. ስለዚህ የራዘርፎርድ ምንድነው ያደረገው? ኒውክለስን ዲስከቨር አድርጓል። በአልፋ ፓርቲክል ስካተሪንግ ኒውክለስን ካገኘ በኋላ ብዙ የአተም ክፍል ኢምፒቲ ስፔስ ነው ብሏል ማለት ነው። በዛ ቦታ ላይ ደግሞ ኤሌክትሮኖች ናቸው ሪቮልቭ የሚያደርጉት ማለት ነው። ልክ እንደ ፕላኔት ነው ያለን። ስለዚህ ለዚህ ጥያቄ ትክክለኛ መልሱ ረዘም ያለውና አሪፍ ማብራሪያ ያለበት ትክክለኛ መልስ ማለት ነው ኤሌክትሮንስ are distributed in large space ወይ most
part of the atom is occupied by electron ስለሚለን መልሳችን ነው ማለት ነው ዲ ሆና ማለት ነው the answer is D መልሱ ዲ ነው ማለት ነው question number Okay, question number 3 the periodic law states that periodic law ማለት እንግዲህ ስለ periodic table ስናወራ background of periodic table ላይ ትራይድ ስለዋለ ኦክቴቭ ስለዋሉ እነዚህ ኒውላንድ ስለውና ዶሚናር ስለው ብለን የምንጠራቸው እነዚህ ሎዎች ናቸው እንጂ periodic law state የላቸው periodically ስለ periodic table ማለት periodic table ተብለው የሚጠሩ ነገሮች አይደሉም ሁለቱም ማለት ነው ስለዚህ The periodic law states that a similar property reoccur reoccur periodically when elements are arranged according to increasing atomic number. B. Similar property reoccur periodically when the elements are arranged according to increasing atomic weight. C. Similar properties are everywhere on the periodic table. D. Elements in the same period have the same ካራክተር ነው የሚለን ስለዚህ ከነዚህ ሁሉ የተሻለ ወይም ቤስት አንሰር ብለን የምንጠራው similar properties of element reoccur periodically when elements are arranged according to increasing atomic number ነው so the answer is A ነው ይሄ ደግሞ modern periodic table ብለን እንኳን የምንጠራው arrangements of element with increasing their atomic number ነው ስለዚህ የያንናቸው ኤሌመንት periodic ፕሮፐርቲያቸው ወይንም በግሩፕ ነው ማለት ነው ስለዚህ ሬጉላር በሆነ መልክ ሪኦከር የሚያደርግ ሆነ ምን ብለን እንጠራለን ማለት ፔሪድ ብለን እንጠራለን ስለዚህ ፔሪዲክ ሎው ሞደርን ፔሪዲክ ሎው ስፔሻሊ ኤ ነው መልሳችሁ የሚሆኑት ማለት ነው ምክንያቱም ኢንትራንስ ኤግዛም ስትፈተኑ choose the best answer ነው እዚህ ላይ ስለዚህ ቤስት አንሰራችን ኤ ይሆናል ማለት ነው question number 4 who were the two chemists that come up with the periodic law ስለ periodic law በደንብ አድርገው የነገሩን ሰዎች ወይም periodic law ወይንም properties of element reoccur periodically ወይም regular within a regular interval ብለው የነገሩን ሁለት ሰዎች ናቸው ማለት ነው ስለዚህ የመጀመሪያው ምንድነው ዲሜትሪ ሜንድሊቭ ነው ዲሜትሪ ሜንድሊቭ ያው arrangements of element with increasing their atomic mass ቢሆንም የመጀመሪያው ጥያቄ ላይ ግን ካስታውሳችሁ properties of element reoccur periodically with increasing atomic number ነው የመረጥነው ስለዚህ ዲሜትሪ ሜንድሊቭ እና ሉተር ሜየር እነሱ ሁለቱ ስለምንድነው ያጠኑት ማለት ስለ ፔሪዮዲክ ሎ አጥንተውልና ማለት ነው ፔሪዮዲክ ሎን ኢንቨስቲጌት ያደረጉት ሜንድሊቭ እና ሉተር ሜየር ናቸው ማለት ነው ስለዚህ ጆሃን ዳልተን ሚካኤል ፋራዴ እነዚህ ካሁን በፊት ኬሚስትሪ ላይ በሰፊው የምታያቸው አይደሉም እነዚህ ዳልተን ብታውቁም ስለ ፔሪዮዲክ ሎ ምንም የጻፈው ነገር የለም ቲዮሪ ግን ጽፎልና ማለት ነው ሶ ቤስት አንሰራችን ቢ ሆና ማለት ነው ስለዚህ ፈተና ላይ ኢንትራንስ ኤግዛም ላይ በደንብ ማሰብ ያለባችሁ እንደነዚህ አይነት ጥያቄዎችን ፔሪዮዲክ ሎው ምን እንደሆነ መረዳት አለባችሁ ሲኩዌንሱን በደንብ ያዙ በባለፈው አመትም ስለተጠየቀ ማለት ነው question number 5 the statement that is not true about electron affinity እነዚህ በግሬድ 9 ኮንሴፕት ነው ዴፊኒሽን ኬሚስትሪ ኢንትራንስ ኤግዛም ላይ ብዙ ጊዜ ሀፕን ሆኗል በባለፈው አመት ላይ ብዙ ጥያቄዎች ተፈጥረዋል ያየናቸው ማለት ነው ስለዚህ ጥያቄው ምንድነው the statement that is not true about electron affinity ነው ማለት ስለ ኤሌክትሮን አፊኒቲ true ያልሆነ የትኛው ነው A it cause energy to be released B it cause energy to be absorbed C it expressed in electron volt D it involve formation of anion ነው ማለት ስለዚህ ኤሌክትሮን አፊኒቲ ብለን የምንጠራው minimum energy release when one electron added to ነን ሜታ ሰርፌስ ነው ኢንጋዝ ስቴት ነው ስለዚህ ኤሌክትሮን በመጨመራው ምክንያት ወደ ውጭ የሚወጣ ኢነርጂ ወይም ኤክሶተርሚክ ኢነርጂ ኤሌክትሮን አፊኒቲ ብለን እንጠራዋለን ስለዚህ it cause energy to be released this is true ኤክሶተርሚክ ነው ኤሌክትሮን አፊኒቲ B it cause energy to be absorbed ይህ አይሆንም ማለት ነው ኢነርጂ ሪኳየር ሳይሆን ኤሌክትሮን በመጨመራው ምክንያት ወደ ውጭ የሚወጣ ወይንም ሪሊዝ የሚደረግ ኢነርጂ ስለሆነ is not correct ስለሚላችሁ A C እና D የምን ባህሪ ናቸው ማለት ነው የኤሌክትሮን አፊኒቲ ነው during electron affinity ዘላይ የምትወስዱት it involve formation of anion አለ it expressed in electron volt ወይም electron volt ማለት ያው ጁል መለኪያው ነው እንደገና ደግሞ it cause energy to be released ነው so the answer is not correct ለሚላችሁ energy absorb ሳይሆን release ነው የሚደረገው ማለት ነው question number 6 so the answer is
B ነው ብያቸዋለሁ። question number 5 B ነው መልሱ። question number 6 which of the following does not follow octet rule? A methyl chloride, B beryllium trichloride, C chlorine, D carbon dioxide። ይህ በግሬድ 9 ኮንሴፕት ነው እንጂ እንደዚህ ቀላል ፈተና ሆኖ ነው የሚመጣው። ጥያቄያቸው በጣም ቀላል ነው ፈተናው። በደንብ ማሰብ ያለባችሁ እንደነዚህ አይነት የቀሉ ጥያቄዎች ናቸው የምትጠየቁት። ጊዜ ሰጣቸው በስራ መስራት ብቻ የሚጠበቅባቸው ማለት ነው። ስለዚህ A methyl chloride, B beryllium trichloride, C chlorine, D carbon dioxide ነው የሚለን። ሶ ዘ አንሰር ኢዝ B ነው። ሌሎቹ ኦክቴትን ኦቤይ ያደርጋሉ። በሴንትራል አተሙ ዙሪያ ያሉ ኤሌክትሮኖች 8 ይሆናሉ። ስለዚህ ቤሪሊየም፣ ቦሮን እና አልሙኒየም ኦክቴትን ያፈርሳሉ። ሌዛን ኦክቴት ናቸው። ከ8 ያነሰ ኤሌክትሮን ነው የሚኖራቸው ማለት ነው። ካሁን በፊት ብዙ ቪዲዮ ስለሰራው እሱ መመልከት ይችላልላችሁ። ሶ ዘ አንሰር ኢዝ ቢ ነው። ስለዚህ ስለ ኬሚካል ቦንዲንግ ግሬድ 9 ላይ ስትማሩም ቢሆን የትኛው ላይም ቢሆን እናንተ ኦክቴት ሩልን ፈተናው ላይ በደንብ አድርጋችሁ አስባችሁ መግባት አለባችሁ ማለት ነው። ኦክቴት ሩል ፈተና ላይ ያለ ማለት ነው። ሶ ዘ አንሰር ኢዝ ቢ ሆኗ ማለት ነው። question number 6 question number compound of carbon and hydrogen contains 92.3% carbon and has a molar mass of ሞለኪል ማለት ነው። ሞለኪሉ ከተፈጠረ በኋላ ሞላር ማሱ 78.1 ግራም ፐር ሞል ነው። what is the molecular formula ነው የሚለን። የዚህ ሰብስታንስ ሞለኪላር ፎርሙላው ምንድነው ነው የሚለን ጥያቄው። ስለዚህ እስቲ አብረን እንመልከት። የተሰጠ ምንድነው percentage by mass of carbon it is 92.3 ግራም ማነው ፐርሰንት ሰጥቷቸዋል። and የሃይድሮጅን ደግሞ የሚሆነው ኮምፓውንድ የተሰራው ከካርበንና ከሃይድሮጅን ብቻ ስላለን ከመቶ ላይ 92.3ን ሲቀንሱ 7.7% ታገኛላችሁ። ስለዚህ የሁለቱ ሰብስታንስ ፐርሰንት ከተሰጣችሁ ኢምፔሪካል እና ሞለኪላር ፎርሙላው በቀላሉ ማግኘት ይችላልላችሁ። ሞለኪላር ፎርሙላ ማስም ስለሰጠ ማለት ነው። ስለዚህ ይሄን ስትሰሩ እንዴት የምታደርጉት የተሰጣችሁን ፐርሰንት ለሞላር ማስ ኦፍ ካርበን ለሞላር ማስ ኦፍ ሃይድሮጅን ማካፈል ነው። ስለዚህ ይሄንን ለራሱ ስታካፍሉት 92.3 ዲቫይድ ባይ 12 ስታደርጉ የምታገኙት ስንት ነው ማለት ነው? 7.7 ታገኛላችሁ። ይሄንም 7.7 ለአንድ ስታካፍሉት የዲቫይድ ባይ 1 ስታደርጉት 7.7 ታገኛላችሁ። ከነዚህ ካገኛችኋቸው ለማሳቸው አካፍላችሁ ካገኛችኋቸው ቁጥሮች መካከል ትንሹ ነምበር ሁሉንም ማካፈል ትችላለች። በትንሹ ነምበር ሁሉንም ማካፈሏቸው ይህ ማለት ያው ሁለቱም ኢኳል ስለሆኑ 7.7 ይሆናል ማለት ነው። ስለዚህ ካርበን ኤንድ ሃይድሮጅን ካርበን አንድ አገኛችሁ፣ ሃይድሮጅን አንድ አገኛችሁ። እዚህ ያገኛችሁ CH ይባላል። CH ማለት ኢምፔሪካል ፎርሙላ ነው። በዚህ ስቴፕ ያገኛችሁት ኢምፔሪካል ፎርሙላ ይባላል ማለት ነው። ስለዚህ የዚህ ማሱ ካርበን 12 ነው፣ ሃይድሮጅን አንድ ነው። ማስ ኦፍ ኢምፔሪካል ፎርሙላ ይቺ ያገኘናት የዚች ፎርሙላ የካርበን የግሉ 12 ነው። የሃይድሮጅን አንድ አድርጋችሁ ሲደምሩት 13 ግራም አለው ማለት ነው። ስለዚህ ማስ ኦፍ ኢምፔሪካል ፎርሙላ 13 ግራም ነው። ይሄን ካገኛችሁ በኋላ ሞለኪላር ፎርሙላን ለማግኘት ስትፈልጉ ሞለኪላር ፎርሙላ which is equal to ኢምፔሪካል ፎርሙላ multiply by whole number ነው። በት whole number ማለት ደግሞ ማስ ኦፍ ሞለኪላር ፎርሙላ ዲቫይድ ባይ ማስ ኦፍ ኢምፔሪካል ፎርሙላ ይሆናል ማለት ነው። ማስ ኦፍ ሞለኪላር ፎርሙላ ጊቭን ተሰጥቷቸዋል 78.2 ግራም ብሏቸዋል። ጥያቄው ላይ ተመልሳችሁ ማየት ትችላላችሁ። ዲቫይድ ባይ ማስ ኦፍ ኢምፔሪካል ፎርሙላ CH ስለሆነ ያገኘ ነው። እኛ CH አግኝተናል። CH ማሱ 13 ነው። ይሄ 13 ነው። ይሄ ስታካፍሉ የምታገኙት 6 ይሆናል ማለት ነው። 6ን ታገኛላችሁ ማለት 6 ይመጣላችኋል። ከዛ ሞለኪላር ፎርሙላውን ስትፈልጉ ምን ይመጣ ማለት ነው? ሞለኪላር ፎርሙላ which is equal to empirical formula CH ነው። whole number 6 መጥቷላችኋል ማብዛት ነው። so C6H6 is the molecular formula of a molecule ሆና ማለት ነው። ሌሎችም ሰፋ ያሉ ነገሮች ቢሰጣችሁ እነዚህ ነገርም ይሄንን ስቴፕ ተከትላችሁ ኢምፔሪካል ፎርሙላ እና ሞለኪላር ፎርሙላ እንዴት እንደሚሰራ ማየት አለባችሁ። the same composition but different proportion of mass ማለት ነው። ማሱ ፕሮፖርሽኑ የተለያየ ማለት ነው። ስለዚህ ኮምፓውንድ መሆነ ማለት ነው ቤንዚን ነው ማለት ነው። so the answer is A ማለት ነው። መልሱ A ነው። question number 8 which of the following contains the largest number of water molecule ነው የሚላል። ይህ ጥያቄ ግሬድ 11 ወይንም ግሬድ 9 ዩኒት 4 ላይ ስለ ሞል ኮንሴፕት ማወቅ አለባችሁ። ሞል ማለት ምን እንደሆነ በደንብ መረዳት አለባችሁ። ሞል ከማስ ጋር ምን አይነት ሪሌሽን አለው? ሞል ከፓርቲክል ጋር ምን አይነት ሪሌሽን አለው? ሞል
ከቮሊዩም ጋር ለጋዚየስ ሰብስታንስ ምን አይነት ሪሌሽንሺፕ አለው ማለት ነው። ስለዚህ which of the following contains the largest number of water molecules ስላችሁ 1 ሞል ኦፍ ዋተር የሚይዘው ሞለኪል ምን ያክል ነው? ይሄ መጀመሪያ ጥያቄ። እንደገና ደግሞ 18 ግራም ኦፍ ዋተር ሞለኪል ምን ያክል ሊሆን ይችላል? 6.02 times the power 23 ሞለኪል እንዲሁም የመጨረሻው ደግሞ ምን አለ ማለት ነው 1 ኪሎ ግራም ኦፍ ዋተር ይላቸዋል። ስለዚህ የዚህን ጥያቄ መልሰሩ 1 ሞል always 6.02 times the power of 23 molecule of water ይዛል ማለት ነው። 18 ግራም ማለት ሞላር ማስ ኦፍ ዋተር ነው። ስለዚህ ለዚህኛው ጥያቄ 6.2 ነው። 1 ሞል ማለት በቃ 6.02 times the power of 23 ነው። ይሄ 18 ግራም ማለት ከ1 ሞል ጋር ኢኳል ነው። ምክንያቱም 1 ሞል always which is equal to 22.4 ሊትር ጋዝ ሰብስታንስ ከሞላር ማስ ጋር ከ6.02 times the power 23 አቮጋድሮ ነምበር ጋር ኢኳል ነው ማለት ነው። ስለዚህ ይሄኛው ራሱ 6.02 times the power of 23 ነው ማለት ነው። ልዩነት አይመጣም። ምክንያቱም 1 ሞል ኦፍ ዋተር 18 ግራም ስለሆነ ማለት ነው። ይሄም 6.02 ማለት ራሱ ያው 6.02 ማለት ነው። ልዩነት የለውም። 1 ኪሎ ግራም የምትለው ግን መልሳችን ትሆናለች ማለት ነው። ምክንያቱም ኤም ቢም ሲም እንደዚህ ነው። 1 ኪሎ ግራምን ግን ወደ ሞል ስቀይሩት 1000 ግራም ዲቫይደድ ባይ ሞላር ማስ ኦፍ ዋተር 18 ስታደርጉ ሞሉ ጊቭን ማስ ኦቨር ሞላር ማስ ስለሆነ 55 ይመጣባቸዋል። 55 ሞል ደግሞ በፓርቲክል ደረጃ ስታበዙት በ6.02 ስታበዙ በጣም ብዙ ነምበሮችን ይዟል ማለት ነው። ስለዚህ መልሳችሁ ዲ ነው ማለት ነው። question number 10 no question number 9 question number 9 a solution that contains 4.9 gram of sulfuric acid in 1 liter of solution has approximately the same dash assume the solution has the same density as water ነው የሚለን A molarity and molality, B normality and molality, C molarity and normality, D mole fraction and normality ነው የሚለው ማለት ነው። ስለዚህ molarity and molality ብለን የጠራነው ይሄኛው እንግዲህ ጊቭኑን አይተን ስለ ways of expressing concentration grade 12 ዩኒት ላይ ቢያንስ እያንዳንዳቸው ወይም ስድስቱንም ways of expressing concentration molarity normality ፎርሙላቸውና ዴፊኒሽናቸውን ብትይዙ ብዙ መስመርን ወይም ብዙ ጥያቄዎችን የምታተርፉበት አጋጣሚ ይኖራል ማለት ነው። ለምሳሌ ጥያቄ ሁሉንም እንድናውቅ መንገድ ይከፍትልናል ማለት ነው። ስለዚህ አሰራሩን አብረን እንውሰድ። A solution that contains 4.9 gram of sulfuric acid in 1 liter of solution has approximately the same dash ነው የሚለን so assume the solution has the density as water ነው እንደ water አንድ አይነት ነው the same as water ነው የሚለን ስለዚህ ከwater ጋር ተመሳሳይ የሆነ density of solution አላችሁ mass of solid አለው ስለዚህ የሱን ሞላሪቲውን እና ሞላሪቲውን ሲሰሩ ኖርማሊቲውን ከሞላሪቲ ጋር እንደዛ ያለን ብትሞክሩ የትኞቹ ናቸው ኢኳል የሆኑት ነው የሚለን ተቀራራቢ መልስ የምታገኙ ነው የሚለን እስቲ አብረን መስራት እንችላለን ማለት ነው። የተሰጣችሁ ምንድነው 4.9 ግራም ኦፍ ሰልፈሪክ አሲድ ተሰጥቷቸዋል 4.94 ግራም ኦፍ ሰልፈሪክ አሲድ እንደገና ደግሞ ዴንሲቲ ኦፍ ሶሉሽን ሲሚላር ቱ ዋተር ማለት that means 1 gram per milliliter ነው in other word 1000 gram per liter ማለት ነው። ስለዚህ density of solution 1000 gram per liter አላችሁ ማለት ነው። ለኛው ደግሞ volume of solution ስንት ብሏቸዋል 1 ሊትር ብሏቸዋል ማለት ነው። ስለዚህ ሞላሪቲ እና ሞላሊቲውን ብትሰሩት ኢኳል ይመጣሉ የሚለው ነገር ሞክር ተቀራራቢ ነምበር ይመጣሉ የሚለው ነገር እንውሰድ። በመጀመሪያ ሲዝን ሰብስታንስ ሞላሪቲውን ብትወስዱ ሞል ኦፍ ሰልፈሪክ አሲድ ማለት ሞል ኦፍ ሰልፈሪክ አሲድን ለመስራት ብትፈልጉ እዚህ ላይ በ1 ሊትር ውስጥ ማስ ኦፍ ሶሉሽን ከዴንሲቲው ስታስቡት 1000 ግራም ነው። ከ1000 ግራም ውስጥ ግን 4.9 ግራሙ ማን ይሆናል ማለት ነው ሰልፈሪክ አሲድ ነው። ስለዚህ ማስ ኦፍ ሰልፈሪክ አሲድ ስንት ነው ማለት ነው 4.9 ግራም that divided by molar mass of sulfuric acid it is 98 ነው። ስለዚህ 0.05 ሞል አገኘው ማለት ነው። ከዛ ሞላሪቲውን ስትፈልጉ ሞላሪቲ which is equal to mole per liter of solution ነው። ስለዚህ ሞሉ 0.05 ነው ሞል አለቻችሁ እንደገና ደግሞ volume of solutionአችን 1 ሊትር ነው። ስለዚህ ሞላሪቲያችን 0.05 ሞላር መጣ ማለት ነው። ስለዚህ ሞላሪቲ 0.05 መጣ። ሞላሊቲውን እንፈልገው። ሞላሊቲ ለመፈለግ ሞላሊቲ small m which is equal to mole of solute divided by what kilogram of solvent ነው። ከ1000
ግራም ውስጥ በአንድ ሊትር ውስጥ ካሉን ከዴንሲቲው እንደምትረዱት ከ1000 ግራም ውስጥ ምን አለ ማለት ነው 995 ነጥብ ስንት አለ ማለት ነው ነጥብ አንድ ያለቻቸው ማለት ነው። ይሄን ያክል ቁጥር አለች 995 ግራም ኦፍ ወተር ነው ያለው ማለት ይሄን ወደ ኪሎ ግራም ሲቀይሩ 0.09 ኖ 0.995 ነው ማለት 0.995 ማለት ነው። ስለዚህ ሞላሊቲ which is equal to mole of sulfuric acid 0.05 ሞል ነው ያገኘነው that divided by 0.995 ኪሎ ግራም ብታደርጉ which is equal to ስንት ይመጣ ማለት ነው 0.05 something number ሞል ላል ታገኛ ሶ ሞላሊቲውና ሞላሪቲው ኢኳል መጣ ማለት ነው። ስለዚህ አፕሮክሲሜትሊ ኢኳል የሆኑት የትኛው ለሚላችሁ ያው መልሱ ኤ ሆነ ማለት ነው። ሌሎች ጋር በመጡ ኖርማሊቲ ማለት ሞላሪቲን በኢኩቫለንት ነምበር ማብዛት ነው። ኢኩቫለንት ነምበር ደግሞ ሰልፈሪክ አሲድ ስለሆነ 2 ነው ይለያል ማለት ነው። ሞላሪቲ ከኖርማሊቲ እሱም ያው አሁን ቅድም ኖርማሊቲ ከሞላሊቲ ነው ያልነው እዚህ ላይ ሞላሪቲን ከኖርማሊቲ ልዩነት አላቸው። ሞል ፍራክሽን ከኖርማሊቲ እነዚህኞቹም ቢግ ዲፈረንስ አላቸው ማለት ነው። ስለዚህ መልሳችን ሆነ ማለት ነው ኤ ነው። ሞላሪቲ እና ሞላሊቲው ተቀራራቢ ነምበር አላቸው ማለት ነው። question number 10 in an experiment it is found that the experimental value is very close to the actual value or true value. Hence, the experimental value can be called A accurate, B precise, C suitable, D mean. እዚህ ላይ በደንብ ማሰብ ያለባችሁ ግሬድ 11 ከዩኒት 1 እንዳውም ሌሎች ሳብጀክት ላይ ፊዚክስ ላይ እጅግ የሚጠቅማችሁ ፕሪሲሽን እና አኩሬሲ የሚሆን ነገር አይደንቲፋይ ማድረግ አለባችሁ። ፕላስ ደግሞ ኢረርን ለመረዳት ስትፈልጉ ፕራክቲካል ነገር እስከሆነ ድረስ which measurement accuracy or precision related with systematic error or what random error ከየትኞቹ ጋር ነው ሪሌትድ ያደረጉት ነውና ዋናው ጥያቄው ግን measured value አለም ደግሞ experimental value ከአክቹአል ቫልዩ ጋር ክሎዝ ካደረገ ይሄ ምን ያመለክታል ተባላችሁ accurate ብለን እንጠራዋለን። ስለዚህ accuracy እና precisionን ለመለየት ወይም ዲፈረንሺየል ለማድረግ ከፈለጋችሁ እቺኛይቱን ነገር መመልከት ትችላላችሁ ማለት ነው። accuracy ብለን የምንጠራው ሁልጊዜ ሪፈር የሚያደርግልን ምንድነው measured value ወይንም experimental value close to what actual ወይም true value ማለት ነው። ከትሩ ወይም ከአብሶሉት ሜዠርመንቱ ጋር ክሎዝ ካደረገ ምን ብለን እንጠራዋለን ማለት accuracy ብለን እንጠራዋለን። precision ብለን የምንጠራው ደግሞ variation that ላይ in what the value of several measurement of the same factor or the closeness of measured value እያንዳንዳቸው each measured value ስፔሳቸው ክሎዝ የሚያደርጉ ከሆነ ከትሩ ቫልዩ ጋር ወይም ከአብሶሉት ቫልዩ ጋር ምንም ሪሌሽን የሌላቸው ማለት ነው precision ብለን የምንጠራው። ዋናው ግን የለካችኋቸው እያንዳንዳቸው የምንመለከት ነው። ሌላኛው accuracy የምትመለከቱት how close result agree with the standard value ከትሩ ቫልዩ ጋር በምን ያክል ክሎዝ አድርጓል ነው። ይሄ ደግሞ how closely the results agree with one another ስፔሳቸው የለካችኋቸው ተቀራርበዋል ወይ ነው። ለምሳሌ ሰው 4.8 ለካ ተብሎ 4.7 4.6 4.8 4.9 ምናምን ነገር ያደርገ ቢሰራ እነዚህ የለካቸው ልኬቶች ስፔሳቸው መቀራረባቸው ፕሪሲሽንን ይገልጽልናል ማለት ነው። ሲንግል ፋክተር ነው ባይ ዘ ወይ accuracy ማለት ሲንግል ፋክተር ነው። ይሄ ደግሞ መልቲፕል ፋክተር ነው ያለበት ብዙ ፋክተሮች አሉ ፕሪሲሽን። ሌላኛው accuracy ስታቲስቲካል ባያዝ ነው ወይም ስህተት ነው ስታቲስቲካል ባያዝ ብለን እንጠራዋለን። ይሄ ደግሞ ስታቲስቲካል ዋት ቫሪያቢሊቲ ነው የለካ ነው ልዩነት መፍጠር ማለት ነው። እና ከምን ጋር ሪሌት ያደርገው accuracy ኦልዌይስ ሲስተማቲክ ኤረርን ያመለክተናል። ፕሪሲሽን ደግሞ ራንደም ኤረርን ይነግረናል ማለት ነው። ስለዚህ መልሳችን የዛኛው ጥያቄ ትክክል ነው ማለት ነው። ወደ ቀጣይ ጥያቄ question number 11 A suspension is A homogeneous mixture of solute and solvent, B heterogeneous mixture of one phase dispersed in the other ይለናል ማለት ነው። ስለ ሰስፔንሽን ትክክል ነው። C a heterogeneous mixture that exhibits Tyndall effect, D a mixture that contains smaller particle size than a solution ነው የሚለን።
እና ለዚህ ጥያቄ የተሻለ መልስ ሊሆንላችሁ የሚችለው ወይም choose the best answer ስትባሉ heterogeneous mixture እንደሆነ እናምናለን። heterogeneous mixture ደግሞ ባውንደሪ ላይን አለው ወይም የተለያየ ፌዝ አለው። ጋዝ ፌዝ፣ ሊኩዊድ ፌዝ ወይም ሶሊድ ፌዝ እያለ የምንለይበት ፓርት አለ ማለት ነው። እና ለዚህ ጥያቄ የተሻለ መልስ የሚሆናችሁ ሲ ነው። heterogeneous mixture that exhibit tendal effect ብለን መጥራት እንችላለን ማለት ነው። ስለዚህ በደንብ መመልከት ትችላላችሁ። ሰስፔንሽን እዚህ ላይ እንደምታዩት የመጀመሪያ ሶሉሽን ላይት ቀጥታ አልፎ ነው እንጂ የምታዩት እዚህ ላይ የተወሰነ በውስጥ ላይ የሚያልፈው ላይት ራሱ ማየት አትችሉም ማንኛው ላይ ማለት ነው። ሶሉሽን ቴንዳል ኢፌክት የሚባል ነገር የለውም። ቴንዳል ኢፌክት ብለን የምንጠራው ምንድነው ማለት ነው? ስካተሪንግ ኦፍ ላይት ነው። ስካተሪንግ ኦፍ ላይት ባይ ላርጅ ፓርቲክል። ስለዚህ ስካተሪንግ የሚከሰትበት ኮሎይድስ እና ሰስፔንሽን ናቸው። ሶሉሽን ግን ስካተሪንግ ወይም ቴንዳል ኢፌክት የለውም ማለት ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። ዘ አንሰር ኢዝ ሲ። ሲ ላይ ምንድነው ቴንዳል ኢፌክት አለው ማለት ነው። ሄትሮጂን ሚክስቸር ኤንድ ኦልሶ ኤግዚቢት ዋት ቴንዳል ኢፌክት ብለን መመለስ እንችላለን። which of the following is a saturated sodium chloride solution at 20 degree Celsius? Solubility of sodium chloride is 36 gram per 100 ml. በደንብ አስተውሉልኝ። ግሬድ 11 ማለት ግሬድ 12 ዩኒት 2 ሁሉንም ዓመት በሚባል ደረጃ ማለት ነው። አንድም ዓመት ያልቀረ ጥያቄ ማለት ስለ ሳቹሬትድ፣ አንሳቹሬትድ፣ ሱፐር ሳቹሬትድ በደንብ ይጠየቃል ማለት ነው። እናንተ እነዚህ ሶስቱ ነገሮችን ግን ዲፈረንሺየት አድርጋችሁ ፈተና መግባት አለባችሁ። ሳቹሬትድ ምንድነው፣ ሱፐር ሳቹሬትድ፣ አንሳቹሬትድ የሚሉትን ነገሮች ሁሉ ለይታችሁ ፈተና ክላስ መግባት አለባችሁ ማለት ነው። ስለዚህ which of the following is a saturated sodium chloride solution at 20 degree Celsius? That means solubility of sodium chloride is 36 gram per 100 ml ነው። A 0.615 molar, B 36.0 molar, C 6.15 molar, D 0.0615 molar። ከነዚህ ከተሰጧችሁ ሁሉም በሞላሪቲ ደረጃ ነው እና ላይ ግን ሶሊቢሊቲ ኦፍ ሶዲየም ክሎራይድ ሲሰጣችሁ ማስ ኦፍ ሶዲየም ክሎራይድ ፐር 100 ሚሊ ሊትር ቮሊዩም ኦፍ ሶሉሽን ነው የተሰጣችሁ። ስለዚህ ላይ የተሰጣችሁን ሶሊቢሊቲ ኢን ተርምስ ኦፍ ማስ ኤንድ ቮሊዩም የተሰጠውን ወደ ሞላሪቲ መቀየር አለባችሁ። ዩ ሃቭ ማስ ኦፍ ሶዲየም ክሎራይድ 36 ግራም፣ ቮሊዩም ኦፍ ሶሉሽን 100 ሚሊ ሊትር ነው የሚለን ማለት ነው። ስለዚህ ይሄን ማስተካከል እንችላለን። እና ወደ መልሳችን ስትገቡ ምን ታደርጋላችሁ? ጊቭን ዛት ሶሊቢሊቲ የሚለው ቃል ማለት ነው ሶሉቢሊቲ ብለን የምንጠራው ምንድነው? ከምን ጋር አንድ አይነት ነው? ሳቹሬትድ የሚለውን ትርጉም ይሰጣቸዋል ማለት ነው። ማክሲመም አማውንት ኦፍ ሶሊድ ዲዞልቭድ ባይ ሶልቨንት አት ኤ ጊቨን ቴምፕሬቸር ሳቹሬትድ ይባላል ነው። ስለዚህ ሶሊቢሊቲው ሳቹሬትድ ፖይንትን ይነግራቸዋል ማለት ነው። ሶ ዘ ነምበር ጊቨን ዛት 36 ግራም ፐር 100 ሚሊ ሊትር የተባላችሁት ይሄ ቁጥር ሳቹሬትድ ፖይንቱ ነው ማለት ነው። ወይም ማክሲመም አማውንት ኦፍ ሶዲየም ክሎራይድ ኢን ዋተር አት 20 ዲግሪ ሴልሲየስ ዲዞልቭ የሚሆንበት ኤቢሊቲው ይሄ ብቻ ነው ማለት ነው። ሶ ይህን ወደ መቀየር ትችላላችሁ፣ ወደ ሞላሪቲ መቀየር ትችላላችሁ። እንዴት ነው የምትቀይሩት? ጊቭን ማስ ሶዲየም ክሎራይድ ያላችሁ ጊቭን ማስ ኦፍ ሶዲየም ክሎራይድ 36 ግራም አለ። ይሄንን ለሞላር ማስ ኦፍ ሶዲየም ክሎራይድ ስታካፍሉት የሶዲየም ክሎራይድ ሶዲየም ፕላስ ክሎሪን ስታደርጉ 58.5 ግራም ይሆናል ማለት ነው። ሶ እቺ ነምበር ስታካፍሉ 0.615 ምን አገኛችሁ ማለት ነው? ሞል ታገኛላችሁ። ወደ ሞላሪቲ ሲቀይሩ ደግሞ ሞላሪቲ ኦፍ ሶዲየም ክሎራይድ which is equal to ሞል ኦፍ ሶዲየም ክሎራይድ ይቻውን ያገኘኋት ዲቫይድ ባይ ቮሊዩም ኦፍ ሶሉሽን ኢን ሊትር። ቮሊዩም ኦፍ ሶሉሽን 100 ሊትር ነው ሚሊ ሊትር ነው። ስለዚህ ይሄንን ቁጥር ለ0.1 ሊትር ማካፈል 100 ሚሊ ሊትር ማለት 0.1 ሊትር ነው። ሶ ይሄ ነምበር ስታካፍሉት 6.15 ሞላር ታገኛላችሁ። 6.15 ሞላር ሆነ ማለት ነው። ስለዚህ የተሰጣችሁ ሶሊቢሊቲ የሚለው ምንድን ነበረ? ሳቹሬትድ ፖይንት ነው። ስለዚህ የተገለጹት በሞላሪቲ የተገለጹት ነምበሮች ከሶሊቢሊቲው ጋር ኢኳል የመጣልን 6.15 ሞላር ነው። ስለዚህ ሳቹሬትድ ሞላሪቲ ብለን የምንጠራው 6.15 ሆና ማለት ነው። አለም ደግሞ 36 ግራም per 36 ግራም per 100 ሚሊ ሊትር ማለት ነው። ስለዚህ 0.615 ሞላር 36.0 ሞላር 6.15 ይላል። ሳቹሬትድ ፖይንት ብለን የምንጠራው ነው። አንሳቹሬትድ ማለት ከዚህ ከተባለው ከሶሊቢሊቲ ሬንጁ በታይ ከሆነ ነው። ለምሳሌ ይሄኛው 0.615 ሞላር ቢመጣላችሁ ይሄ ቁጥር
ከሳቹሬትድ ፖይንት በታች ነው ማለት ነው። 36 ሞላር የመጣላችሁ ሳቹሬትዱ 6.15 ስለሆነ 36 ግን ምንድነው ማለት ነው ከሳቹሬትድ ፖይንት በላይ ሆነ ማለት ነው። ስለዚህ ይሄኛው ቢ ሱፐር ሳቹሬትድ ይሆናል ማለት ነው። ኤ ደግሞ አንሳቹሬትድ መሆን ይችላል። ግን ዋና መልሳችን ሳቹሬትድ ፖይንታችን ከተሰጠን ከሶሉቢሊቲ ጋር 6.15 ስለሆነ ሳንሰር ሲ ይሆናል ማለት ነው። question number 13 which of the following exist predominantly in the hydrofluoric acid HF molecule? A van der Waals force, B hydrogen bond, C ion dipole force, C electrostatics force ይላችኋል። ስለዚህ ሃይድሮፍሎሪክ አሲድ ብለን የምንጠራው ምንድነው ማለት ነው ሃይድሮጅን ቦንድ ካላቸው ሞለኪውሎች መካከል አንዱ ነው ማለት ነው። ስለዚህ ሃይድሮጅን ቦንድ ሞለኪውል ደግሞ ያላቸው ሃይድሮጅን ቦንድ ፎርስ አለ ብለን እንጠራለን ማለት ነው። የነሱ ስትሮንገስት የሆነ ቫን ደር ዋልስ ፎርስ አሊያም ደግሞ ሃይድሮጅን ቦንድ ፎርስ ተብሎ ይጠራል። ባይ ዘ ዌይ ቫን ደር ዋልስ ፎርስ ብለን የጠራ ነው የሁለቱ የሶስቱም ኮምቢኔሽን ነው። ለምን ቫን ደር ዋልስ ፎርስ ማለት ለንደን ፎርስንም ዳይፖልንም ባንድ የያዘ ነው። ሃይድሮጅን ቦንድ ፎርስ ማለት ደግሞ ስፔሻል ዳይፖል ፎርስ ነው። ሞለኪላር ፎርስ ጥቅልል ባለ መልኩ ቫን ደር ዋልስ ፎርስ ተብሎ ይጠራል። የሞለኪላር ፎርስ የማንኛው ሞለኪል መካከል የሚገኝ ፎርስ በፖላርም በነን ፖላርም ጥቅልል ባለ መልኩ የሚጠራው ምንድነው ማለት ነው ቫን ደር ዋልስ ፎርስ ብለን እንጠራዋለን። ስለዚህ እዚህ ላይ ግን ዶሚናንት ሊሆን የሚችለው ሃይድሮፍሎሪክ አሲድ ላይ ሁሉንም ፊዚካል ፕሮፐርቲውን የሚቆጣጠረው ሃይድሮጅን ቦንድ ይሆናል ማለት ነው። ሶ ዘ አንሰር ኢዝ ቢ። question number 14 ይሄ ጥያቄ ብዙ ጊዜ የሚደጋገም ነው በየአመቱ የምታገኙት ነው ማለት ነው። ስለዚህ እናንተ ስለ ኳንተም ነምበር ጽድት ያለ መልስ ይዛችሁ መግባት አለባችሁ ወይንም አውቃችሁ መግባት አለባችሁ ማለት ነው። which of the following set of quantum number are not allowed in the hydrogen atom ነው። ይሄ in hydrogen atom የሚላችሁ ኤግዛይትድ ስቴት ሊሆን ይችላል፣ ስቴሽነሪ ስቴት ሊሆን ይችላል። ዋናው ነገር ግን which of the following set of quantum number are not allowed ወይንም not permissible እንደማለት ነው። ስለዚህ n3 l2 possible ml2 it is possible allowed ነው ማለት ነው ወይም ይሄ permitted ነው ማለት ነው። permitted ነው ይሄኛው የተፈቀደ ነው። n1 l0 ml0 ነው። ይሄም ይቻላል ምክንያቱም n1 ሆኖ l0 መሆን ይችላል። n4 l3 possible but l3 ml4 አይባልም። ለምን ሁልጊዜም ml from minus L0 including up to L ስለሚሆን የኤምኤል ዋጋ ከኤል ያነሰ እንጂ የበለጠ መሆን የለበትም። ስለዚህ መልሱ ሲ ነው ማለት ነው። ዲ ኤን2 ኤል1 ኤምኤል -1 not allowed ስለሚላችሁ ወይም not permissible ስላላችሁ መልሱ ሲ ይሆናል ማለት ነው። question 15 which of the following is not correct about voltaic cell? voltaic cell or galvanic cell? ስለ galvanic cell አለም ደግሞ ስለ voltaic cell ትክክል ያልሆነው የትኛው ነው ጥያቄው? A the anode is negative, B the cathode is positive, C the oxidation takes place at the cathode, D redox reaction produce electricity in the cell. not correct, the other are correct ማለት እዚህ ላይ ያለን መልሳችን A the anode is negative yes, B the cathode is positive no, yes sorry yes, C oxidation takes place at the cathode ሁልጊዜም ተርሚናል ኦፍ ካቶድ እና አኖድ ሳይናቸው ይቀያየራል። ከኤሌክትሮላይቲክ ሴል የሚለየው ኤሌክትሮላይቲክ ሴል ላይ ፖዚቲቭ አኖድ ነበር። ጋልቫኒክ ሴል ወይም ቮልቲክ ሴል ላይ ደግሞ ፖዚቲቭ ካቶድ ይሆናል፣ ግን ሪአክሽናቸው አይቀየርም። አኖድ ላይ ኦልዌይስ ኦክሲዴሽን ነው፣ ካቶድ ላይ ኦልዌይስ ዋት ሪዳክሽን ነው። ሶ ዘ አንሰር ኢዝ ሲ ነው። ይህንን ለማየት ከፈለጋችሁ በዛ አይነት መልክ ነው። በተጨማሪ ፍሎ ኦፍ ኤሌክትሮንን መመልከት ትችላላችሁ እዚህ ላይ ለምሳሌ ኔጌቲቭ ተርሚናሉ አኖድ ይባላል፣ ፖዚቲቭ ተርሚናሉ ካቶድ ይባላል። እዚህ ላይ እንደምታዩት እዚህ ላይ ሁልጊዜም ሬዲሽን ነው የሚካሄደው፣ እዚህ ደግሞ ኦክሲዴሽን ነው የሚካሄደው። ፍሎ ኦፍ ኤሌክትሮን ፍሮም ኔጌቲቭ ተርሚናል ኦር ፍሮም አኖድ ቱ ካቶድ ሆና ማለት ነው። ቮልት እዚህ ያመነጫል። that's possible። ወደ ቀጣይ ጥያቄ እንግባ። question 16 which substance is not used in the liquid cell or dry cell አሊያም ደግሞ ዚንክ ካርበን ሴል ነው የሚላችሁ። sulfuric acid, ammonium chloride, manganese peroxide, carbon powder ይላችኋል። so the answer is A ነው። ammonium chloride, lead for oxide እና carbon
እነዚህ ምንድናቸው ማለት ነው ፔስት ናቸው ማለት ነው እዛ ውስጥ ግዴታ አሉ ማለት ነው ከፈለጋችሁ በፊገር መረዳት ትችላላችሁ አሞኒየም ክሎራይድ ዚንክ ክሎራይድ ማንጋነስ ፎሮክሳይድ ፎርም ኦፍ ፔስት ውስጥ ላይ ያለው ፈሳሽ የሚመስለው ቫዝሊን የሚመስለው ነገር የሱ ማለት ነው ስለዚህ ካርበን ደግሞ የኛው ነው ማለት ነው እና መሳችሁ ኤ ሰልፈሪክ አሲድ ትራይሴል ላይ በፍጹም አያስፈልግም ማለት ነው question number 17 which of the following occur during electrolysis of the molten binary salt of metal molten binary salt ማለት የቀለጠ ሜታል ማለት ነው ካታየን እና አናየን የያዘ ማለት ነው ስለዚህ ኤሌክትሮላይሲስ ላይ ነው በደንብ ማየት ያለባችሁ ኤሌክትሮላይሲስ ስለሚላችሁ so A, the metal will deposit on the cathode. B, reduction will takes place as the anode. C, oxidation will takes place as the cathode. D, no current will flow through the molten salt line. እናመልሳችሁ ምንድነው ከዚህ ጥያቄ ትክክል የሆነውን ስለሚላችሁ which of the following occur during electrolysis of the molten binary salt of metal ይላችኋል the metal will deposit on the cathode yes true ነው እሱ reduction will take place as the anode በፍጹም አይቻልም oxidation አይቻልም so B እና C የማይሆን ነገር ናቸውና ከምርጫ ማስወገድ ይችላልላችሁ D no current will flow through the molten electric conductivity አለው ማለት ነው ስለዚህ በቀላሉ ኤሌክትሪክ ኮንዳክት ማለት ይቻላል so the answer is correct የሚባለው ምንድነው ሜታሉ ሁሉ ጊዜ ዲፖዚት የሚሆነው ካቶድ ላይ ነው ማለት ነው reduction ይካሄድበታል ማለት ነው so the answer is A question number ይሄኛው እንደ ኤግዛምፕል መጠቀም ትችላላችሁ ለምሳሌ ብትወስዱ during the electrolysis of ፈተና ላይ በደንብ ማሰብ ያለባችሁ fused or molten lead bromide the anode half reaction involve A, oxidation of lead atom to ion no lead ወደ አዮንነት የሚቀየር ከሆነ ሜታል ሁሉ ጊዜም reduction ነው የሚያካሂደው እንጂ oxidation አያካሂድም ዘይ B, reduction of the bromine atom to give bromide ion ሁሉ ጊዜም ኔጌቲቭ ወይም ነን ሜታሎች አኖድ ላይ ነው የሚቀመጡት ስለዚህ አኖድ ላይ ደግሞ reduction አይካሄድም so B መልስ አይሆንም C, reduction of lead ion to form free metal ይሄ ይቻላል reduction of lead ion to form what free metal ይለናል እሱ በደንብ ነው የሚቻለው oxidation of bromide ion to elemental bromine ይላችኋል oxidation of bromine ion by the way oxidation ያካሄዳል እዚህ ላይ እና ትንሽ አንode half reaction ስለሚላችሁ ዋና ጥያቄያችን ዲ ነው ማለት ነው ሁሉ ጊዜ oxidation የሚካሄደው ይሄኛው ነው reduction የሚለው ነገር አንode ስለሚጠየቀው መልስ መሆን አይችልም ማለት ነው ቢና ሲቀጥታ የምትጥሏቸው ናቸው ስለዚህ መልሳችን ነው ማለት ነው ዲ ነው ማለት ነው question 18 for different solution of equal volume 1 liter were prepared by dissolving 1 mole of each of the following substance the conduction of electricity least in the solution contain ይህ ማለት ስለ ኤሌክትሮላይት ያወራችሁ ማለት A hydrochloric acid B acetic acid C nitric acid D potassium chloride ከነዚህ መካከል weak ኤሌክትሮላይቱ ማን ነው ይላችኋል ስለዚህ መልሳችሁ የሚሆነው weak ኤሌክትሮላይት ብለን የምንጠራው በወተር አለም ሞልተን ስቴት ላይ ብዙ የሆነ አዮንን መስጠት የማይችሉ ማለት ነው weak ማለት strong ብለን የምንጠራው ደግሞ strong acid strong base ionic compound strong electrolyte ብለን እንጠራቸዋለን በሶሉሽን ፎርም ምን ተብሎ ይጠራሉ strong electrolyte ተብሎ ይጠራሉ ማለት ነው hydrochloric acid strong acid ነው strong electrolyte ነው high conductivity behavior አለው ማለት ነው B acetic acid weak acid ነው weak electrolyte ነው conductivity የደካመ ነው ማለት ነው C nitric acid strong acid potassium chloride strong electrolyte ነው easily soluble ብዙ የሆነ ካታዮኖችን ሪሊዝ ማድረግ ይችላል 100% ionized መሆን ይችላል ማለት ነው so the answer is B ማለት ነው question number 19 which was the following statement about the extraction of iron in the blast furnace is true ነው የሚለን blast furnace iron extract የምናደርግበት ኦቨን ነው ስለዚህ ስለሱ ነገር እሱ ላይ ስለሚካሄደው ሪአክሽን ትክክል ያልሆነው የትኛው ነው A limestone is added to combine with excess carbon dioxide ይላችኋል no limestone ማለት ካልሽየም ካርቦኔት react with carbon dioxide no reaction ካልሽየም ካርቦኔት ከካርቦን ዳይኦክሳይድ ጋር ሪአክሽን አያካሂድም ስለዚህ limestone ማለት እሱ ነው ይሄ ስለዚህ A አይሆንም B slag of iron oxide form at the bottom of the furnace ሲጀመር አይረን ሜታል ስላግ አይፈጥርልንም እዛ ቦታ ላይ ማለት ነው ስላግ የሚፈጥረው ካልሽየም ሜታል ነው የካልሽየም ኦክሳይድም አድ የምናደርገው ስላግ እንዲፈጥርልን ነው ካልሽየም ሲሊኬት የሚባል ሶሊድ የሆነ ኢምፒዩሪቲን የምናስወግድበት ወይም ሲሊኬትን የምናስወግድበት ነው ካልሽየም ኦክሳይድን አድ የምናደርገውና
ቢ አይሆንም ስላከፈጠረልማ ምኑን ኤክስትራክት አደረግነው ሲ hot air is blown at the top of the furnace most of the time hot air ሊወጣ የሚችለው as a bottom ላይ መሆን ያለበት እንጂ as the top አይደለም ብዙ ጊዜ ፈርናንሱ ታችኛው ክፍል ነው ከፍተኛ hot air አለበት ተብሎ የሚጠራው ማለት ነው D carbon monoxide reduce iron oxide to iron ነው so the answer is D ማለት ነው so the answer is D ከፈለጋችሁ ይሄን ነገር መመልከት ትችላላችሁ እንግዲህ extraction of iron ላይ እነዚህ አይነት step of reaction ይካሄዳሉ የመጀመሪያው ምንድነው carbon react with oxygen give us carbon dioxide ይሄ የመጀመሪያው ስራው ነው ሁለተኛው carbon dioxide plus carbon further reaction ሲያካሂድ carbon monoxide ይሄ carbon monoxide ironን ምን ያደርጋል ሬዲዩስ አድርጎ ወደ አይረን ሊኩዊድ አለም ደግሞ ፒግ አይረንነት ይቀይረዋል ካልሽየም ኦክሳይድን ኮምፖዚሽን ውስጥ አድ የምናደርገው ለምንድነው ኢምፒዩሪቲን እንዲያስወግድልን ምን በመስራት ሞልተን ስላግ በመስራት ማለት ነው ስለዚህ ሆት ኤር ደግሞ as a base ነው ሆት ኤር ብላስት as a base ነው የሚገኘው እንጂ as a top አይደለም ማለት ነው እነዚህ ነገሮችን ካያዛችሁ መልሱ ነው ማለት ነው question number 20 which of the following is non renewable resource A soil B petroleum C water D plant ስለዚህ መልሳችን B ይሆናል ማለት ነው soil water plant መታደስ የሚችሉ ናቸው question 21 the first organic compound that is artificially synthesized from inorganic starting material ይቺ ጥያቄ እንግዲህ ግሬድ 8 ማለች ግሬድ 10 ላይ የመጀመሪያ ኦርጋኒክ ኮምፓውንድ ላይ አለች ግን መጠየቅ ያለባት ነው ምክንያቱም የዩኒት ዋና ዓላማ ኦርጋኒክ ኮምፓውንድ እና ኢንኦርጋኒክ ኮምፓውንድ በደንብ አድርጋችሁ ዲፈረንሺየት ማድረግ ነው ከዛ በኋላ ስለ ኦርጋኒክ ኮምፓውንድ ጠቅለል ያለ ፕሮፐርቲ እንዲታቁ ነው የሚያደርገው ስለዚህ the first synthesized organic compound from inorganic material like ammonium chloride and silver cyanide ምን ተረጠራለች ዩሪያ ተረጠራለች so the answer is C urea question 22 the hydrocarbon used as a fuel in an oxyacetylene torch እዚህ ላይ ዩኒቷን ስትማሩ ስለ አልካይን ዩዝ ዋና የተቀመጠችው አሲታይለን ነች ስለዚህ ዩዝ ኦፍ አሲታይለን ምንድነው ማለት ነው oxyacetylene ስለሚላችሁ by the way oxyacetylene ማለት flame of acetylene ወይንም burning of acetylene due to the presence of excess oxygen የምታገኙት oxyacetylene flame ነው የምትባለውና እሷ ደግሞ ለምን ተጠቅመናለች for cutting and welding of metal ነው C2H2 እስከ 3000 ዲግሪ ሴልሺየስ የሚሆን ቴምፕሬቸር ወይም ሂትን ሪሊዝ ማድረግ ይችላልና ሜታልን ለመቆራረጥ ብዙ ጊዜ በየዳ ቦታ ላይ ጋራጅ ቤቶች ላይ ታገኛታላችሁ ሰማያዊ ፍሌም ያለበት በትንሽዬ ዋየር በመትመስል ነገር በዛን ሜታል ለመቆራረጥ ለብየዳ ይጠቀሙበት ማለት ነው ሶ C2H2 አሲታይለን ኦክሲአሲታይለን ይባላል ለከቲንግ እና ዌልዲንግ ኦፍ ሜታል እንጠቀምበታለን so the answer is A question 23 during the fractional distillation of crude oil the process of cracking is carried out to what's the purpose of cracking petroleum product ነው የሚለን ስለዚህ የዚህ ዓላማው ምንድነው ከተባላችሁ ብዙ ጊዜ መሰባበር ነውና ላርጅ ሞለኪል ወደ ትንንሽ መሰባበር ማለት ነው ለምሳሌ ኦክታዲኬን ቢሰጣችሁ 18 ካርበን ያለው ቢሰጣችሁ ወደ ተለያዩ ወደ 299 ወዳላቸው መቀየር ትችላላችሁ ስለዚህ ይሄ ዓላማ ምንድነው ጥቅሙ ምንድነው ነው ምን አይነት ፐርፐዝ ነው ያለው ነውና A to separate the crude oil into different fraction ይላችኋል በኦይሉን ለማለያየት ነው የሚላችሁ እሱ ብቻ ሌላ አልኪን ማለት ኦይል ማለት አልኪኖች ናቸው እነሱ ደግሞ ብዙ ጊዜ ያን አይነት እንትን የላቸውም ምክንያቱም ኦይል ማለት አነስተኛ ካርበን ያላቸው እንጂ ክራኪንግ ለማድረግ የዛን ያክል እንትን የላቸው ማለት ነው ከ18 ካርበን በኋላ ያላቸው ጊዜ ወደ ተለያዩ ነገሮች ይሰባበራሉ ማለት ነው B vaporize the liquid component C maximize the output of petroleum or gasoline ነው የፔትሮሊየም ፕሮዳክት ኢምፕሩቭ ለማድረግ ክራኪንግ አንደኛው ሜትር ነው ማለት ነው so the answer is C question 24 ethane ወይንም acetylene decolorized bromine in carbon tetrachloride this is due to the formation of A 1,1 dibromoethane B 1,1,2,2 dibromoethane C 1,2 dibromomethane mano ethane D 1,1,2,2 tetrabromo ethane ይሆናል ማለት ነው so the answer is D ነው እንዴት ሆነ ይሄን ጥያቄ በደንብ ላሳያችሁ ምን ይሰጣችሁ ኢቲ ማለት ያው C
ኤች ዳብል ቦንድ ሲኤች የተሰጣቸው። ይህ ደግሞ 2 ሞል ኦፍ ብሮሚን ጋር ሪያክት በሚያደርግበት ብሮሚን ኢን ካርበን ቴትራክሎራይድ አለም ደግሞ ብሮሚን ምንድነው ማለት ነው ኢን ዋተር ይባላል ማለት ነው። ይሄ ሳቹሬትድ ቦንድ መኖሩን አንሳቹሬትድ ቦንድ መኖሩን የምናረጋግጥበት ነው። ዳብል ቦንድ አለም ትሪፕል ቦንድ መኖሩን የምናረጋግጥበት ቴስት ማድረጊያችን ብሮሚን ኢን ዋተር አለም ደግሞ ብሮሚን ፖታሽየም ፐርማንጋኔት እነሱን እንጠቀማለን ማለት ነው። ስለዚህ እዚህ ላይ የሚፈጠረው ምንድነው በመጀመሪያው CHBr ዳብል ቦንድ CHBr ይፈጠራል። አሁን አንዷ ብሮሚን ነች። ይቺ አንዷ ብሮሚን ሞለኪል ነው የተጠቀምነው። ቀጣይ ላይ ይሄ ፋርዘር ይቺ ቦንድ ወደ ሲንግል ቦንድ እስከምትቀየር ድረስ አሁንም ሪአክሽን ያካሂዳል። ሶ CHBr ዝም CHBr ይሆናል። ሲንግል ቦንድ CHBr ዝም CHBr ይሆናል ማለት ነው። አሁን ላይ ምን አገኛችሁ? 1,1 ይሄ 1,1 2,2 ቴትራ ብሮሞ ኢቴን ሲንግል ቦንድ ተፈጠረ ማለት ነው። ኢቴን ሲንግል ቦንድ ሶ ዘ አንሰር ኢዝ ዲ ማለት ነው። Question 25. What is the frequency in hertz of the gamma radiation from the radioactive cobalt 60 source if the wavelength is 1 × 10⁻⁹ ናኖሜትር? እዚች ላይ ፕሪፊክሱን በደንብ ያያችሁት 10⁻⁹ ናኖሜትር ሰጥቷቸው ዌቭሌንግዙ ምን ያክል ነው? ስፒድ ኦፍ ላይትን ሁልጊዜ ማሰብ አለባችሁ። ሁሉም ፈተና ላይ ብዙ ጊዜ የምትከሰተው የፍሪኩዌንሲ እና የዌቭሌንግዝ ሪሌሽን ያለባት ፎርሙላ አለች ማለት ነው። እሷ በደንብ ማሰብ አለባችሁ። ቀላል ሰዎች አስገብታችሁ መስራት ብቻ የሚጠበቅባችሁ ማለት ነው። ስለዚህ እዛ የተሰጣችሁ ምንድነው? ዌቭሌንግዝ which is equal to 1 × 10⁻⁹ ናኖሜትር this means 1 × 10⁻⁻18 ሜትር ይመጣላችኋል። ሶ ፍሪኩዌንሲ which is equal to speed of light over wavelength ነው። ሶ speed of light 3 × 10⁻8 ሜትር per second አላችሁ። that divide by 1 × 10⁻18 ነው ማለት ነው። ስለዚህ -18 ስለምላችሁ ይሄንን ወደ ላይ በመተዋጡበት ሰዓት ምን ነው ማለት ነው 3 times what 10⁻⁻ ፖዚቲቭ what 26 ታገኛላችሁ። ስለዚህ ይሄን ጥያቄ በደንብ 30 ይሄን በደንብ 3 times the power of 27 የምትለው አስተካክሏትና 26 ብላችሁ መልሷን አስተካክሏት። መልሷ 26 ፖዚቲቭ 26 is the answer። ስለዚህ መልሳችሁ ኤ ይሆናል። እቺን ግን አስተካክሏት 26 አድርጓል ማለት ነው። እቺ 26 ሲሆን ማለት ነው 3 times the power of 26 is the answer። ስለዚህ ወደዛ አስተካክሏት። Question 26. Among the following which color corresponding to light of the highest frequency? እንግዲህ ቫዮሌት፣ ኢንዲጎ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ የሚባለው ነገር መረሳት የለም። ቫዮሌት፣ ኢንዲጎ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ፣ ሬድ ሰባቱ ቀለም የሚባሉት ወይም ሬንቦ ማለት ይሄ ነው። ስለዚህ ወደዚህ ዌቭሌንግዝ ይጨምራል። እንዴት ሲመጡ ደግሞ ኢነርጂ እና ፍሪኩዌንሲ ይጨምራሉ ማለት ነው። ስለዚህ የተሻለ ፍሪኩዌንሲ ያለው ብሉ ነው ማለት ነው። ምክንያቱም ግሪን አነስተኛ ነው፣ ከብሉ ያንሳል። ሬድ ከሁሉም ያንሳል። የሎ ትንሽ ነው። ስለዚህ መልሳችሁ ዲ ብሉ። the answer is D ብሉ ይሆናል ማለት ነው። Question 27. which of the following is ጥያቄ which of the following orbital representation does not exist? A1 is 2s 2d 4f እንደዚህ ቅል ያለ ጥያቄ የምትጠይቁትና አትፍሩ፣ ሀሪፍ ውጤት ታመጣላችሁ። 1 is 2s 2d 4f ነው። ስለዚህ ከነዚህ ሁሉ መልሳችሁ ምን ማለት ነው? ሲ ነው። 2d ዲ ሁልጊዜም ስታርት የሚያደርገው n3 ላይ ነው። n3 ላይ ነው የሚነሳው እንጂ ከሁለት ላይ አይነሳም ማለት ነው። ስለዚህ 1s አለ 2s አለ 4f የሚባል አለ ማለት ነው። so the answer is ሲ ማለት ነው። የሌለ ማለት ነው። ሲ ነው ማለት ነው። Question 28. how many ampere electron are there in the chromium +3 ion ነው የሚለን። አምፒር ኤሌክትሮን ምን ያክል እንዳለ የክሮሚየም +3ን ቼክ ማድረግ እንችላለን ማለት ነው። እስቲ አብረን እንመልከት። ክሮሚየም አቶሚክ ነምበሩ 24 ነው። የተጠየቅነው ግን ክሮሚየም +3 ምን ያክል አምፒር ኤሌክትሮን እንዳለው ነው። ስለዚህ ክሮሚየም 24 ማለት አርገን በሾርት ሃንድ ሪፕሬዘንቴሽኑ 4s1 3d5 ነው።
ግን ይሄ ምንም ኤሌክትሮን ሉዝ ሳያደርግ ነው። 3 ኤሌክትሮን ሉዝ ሲያደርግ ግን ከኤስ ላይ 1 ኤሌክትሮን ይወስዳል፣ ከዲ ላይ 2 ኤሌክትሮን ይወስዳል ማለት። መጀመሪያ ሁሉ ጊዜ ኤሌክትሮን ሉዝ የሚደረገው ከኤስ ላይ ነው ማለት። ስለዚህ የቀራችሁ 3d3 ነው ማለት ነው። ስለዚህ ዲ ደግሞ ስንት ኦርቢታሎች አሉት? 5 ኦርቢታሎች አሉት። እያንዳንዳቸው አንዳንድ ኤሌክትሮን ይይዛሉ። ስለዚህ እኛ 3d ስለነበረ እነዚህ 3 አምፔር ኤሌክትሮኖች አሉ ማለት ነው። ስለዚህ አንሰር ኢዝ 3 መልሱ ዲ ነው ማለት ነው። ይሄኛው C2D የሚለውን አሳጉት ዲ የምትባለው አጥፋት። question 29 which of the following species would require the highest energy for the removal of one electron? one electron ወይም አንድ ኤሌክትሮን ለማስወገድ የምንጠቀምበት ኢነርጂ አዮናይዜሽን ኢነርጂ ነው። ስለዚህ among the following species which one require highest ionization energy ለማለት ነው። ስለዚህ በአዮናይዜሽን ኢነርጂ ኦርደር መጀመሪያ ማስቀመጥ አለብን ማለት ነው። ሁሉም ያሉን ኤሌመንቶችን ሊስት እናርግና የተሰጠ ምንድነው? ማግኒዥየም ፕላስ 2 አለ፣ ሶዲየም ፕላስ 1 አለ፣ እንደገና ደግሞ ኔን ተሰጥቷቸዋል፣ ኔን አለ፣ ሌላኛው ደግሞ ፍሎሪን ማይነስ ነው። ሁሉም ምንድናቸው? ተመልከቱ። ይሄ 2 ኤሌክትሮን ሉዝ ካደረገ በኋላ 10 ኤሌክትሮን ነው የሚቀረው 12 ኤሌክትሮን ስለነበረው። ይሄም 11 የነበረው አንድ ሉዝ አድርጓል። ይሄም 10 አለው፣ ይሄም 10 አለው፣ ይሄም 10 አለው። ሶ ኢኳል ሼል ኤንድ ኢኳል ነምበር ኦፍ ኤሌክትሮን አውተር ሼላቸው ላይ ይገኛል ማለት ነው። ስለዚህ ይሄን ስታስቀምጡ ሁልጊዜም ካት አዮን በሳይዙ ከኖርማል አተም ያንሳል። እሱ ደግሞ በሳይዙ ከማን ያንሳል ማለት ነው? ከአናዮን ያንሳል። ከአናዮን ያንሳል ማለት። ስለዚህ በአቶሚክ ሳይዝ ስታስቀምጡ ማግኒዥየም ፕላስ 2 ሌስ ዛን ሶዲየም ፕላስ ነው። ይሄ ደግሞ ከማን ያንሳል? ከኔን ያንሳል በሳይዝ ማለት ነው። ይሄ ደግሞ ከማን ያንሳል? ከፍሎሪን ማይነስ ያንሳል ማለት ነው። ይሄ ዊዝ ኢንክሪዚንግ አቶሚክ ሳይዝ ነው። አቶሚክ ሳይዝ ማለት ነው አዮኒክ ሳይዛቸው ትልቁ ከሁሉም ትልቅ ያለው ፍሎሪን ማይነስ ነው። አናዮኖች ሁልጊዜም ከሌሎቹ የተሻለ ምን አላቸው? ሳይዝ አላቸው ማለት ነው። ስለዚህ አዮናይዜሽን ኤነርጂ ማለት ለኒውክለሱ የቀረበ አተም አለም ደግሞ ስሞል አቶሚክ ሳይዝ ያለው አዮናይዜሽን ኤነርጂው ከፍተኛ ነው ማለት ነው። ስለዚህ አነስተኛ አቶሚክ ሳይዝ ያለው ይሄ ነው። አቶሚክ ሳይዝ እና አዮናይዜሽን ኤነርጂ ኢንቨርስ ናቸው። ስሞለስት አቶሚክ ሳይዝ ሃይስት አዮናይዜሽን ኤነርጂ። ሶ ዘ አንሰር ኢዝ ማግኔዥየም። መልሱ ኤ ነው ማለት ነው። which of the following species is planar? A ammonia, B hydronium ion, C sulfite, D carbonate. so the answer is ያነናቸው ሊስትራክቸሩን ብታስቀምጡ አሁን ላይ ሊስትራክቸር መስራት ብዙም ጊዜ አይበቃንም። ሶ ናይትሮጅን ሃይድሮጅን አለ። ፕላነር ማለት ሎምፔር የሌላቸው ናቸው ኤክሴፕት ዋት ስኩዌር ፕላነር ከነዚህ ከx4e2 እና ከax5e1 ከነዚህ በስተቀር ከነዚህኞቹ ከሁለቱ በስተቀር ማለት ነው። ብዙዎቹ ሴንተር ላይ ሎምፔር የሚኖራቸው ከሆነ ነን ፕላነር ናቸው። ነን ፕላነሮች ናቸው። ስለዚህ እዚህ ላይ ያላችሁ ይሄኛው ሎምፔር ነው አይደል? ስትራክቸር ሲሰሩ ይሄንም ሲሰሩ ስትራክቸር ሎምፔር ነው ማለት ነው። ይሄኛውም በደንብ ካያችሁት ምንም ሎምፔር አይኖረውም፣ ሪዞናንስ ሃይብሪድ ብቻ ነው። ስለዚህ ይሄኛው የተሻለ ፕላነር ነው። AB3 ፎርም ነው ያለው ማለት AB3 ፎርም። ስለዚህ ፕላነር ነን ፕላነር የሚባለው ነገር በደንብ አድርጋችሁ መዘጋጀት አለባችሁ ማለት ነው። በደንብ አድርጋችሁ መዘጋጀት አለባችሁ ማለት ነው። ሶ ዘ አንሰር ኢዝ ዲ ማለት ነው። ዲ መልሳችን ይሆናል ማለት ነው። question 31 among the following mixture dipole at the major interaction is present in A benzene and ethanol, C potassium chloride and water, C acetonitrile and acetone, D benzene and carbon tetrachloride ይላችኋል። ይሄ ቀላል ነው። ዳይፖል ማለት ይሄ ኢንተራክሽን ፖላሪቲ አይስመጡ ሁለቱም ፖላር የሆኑ ማለት ነው። ፖላር ማለት ነው። ስለዚህ ዳይፖል አላቸው። የመጀመሪያው ስትወስዱ ቤንዚን ነን ፖላር ነው፣ ለእንደ ፎርስ ነው ያለው አይሆንም ማለት ነው። ፖታሺየም ክሎራይድ ስትወስዱ አዮኒክ ነው፣ አዮን ነው መባል ያለበት። ሲ ላይ አሴቶናይትራይል እና አሴቶን ሁለቱ ፖላር ሞሌኪላር ኮምፓውንዶች ናቸው። ስለዚህ ፖላር ሞሌኪላር ኮምፓውንዶች ስለሆኑ ዳይፖል አትራክሽን ፎርስ ዶሚናንት ያደርጋል እነሱ ጋር። ሶ ዘ አንሰር ኢዝ ሲ ነው። ዲ ቤንዚን ነን ፖላር ነው፣ ካርበን ቴትራክሎራይድም ነን ፖላር ነው። ስለዚህ ለንደን ነው የሚባለው ይሄኛው። ሶ ዘ አንሰር ኢዝ ሲ።
በተረፈ ስለ አሴቶን ናይትራይል እና ስለ አሴቶን ማየት ከፈለጋችሁ አሴቶን ማለት CH3CO ነው። CH3 ነው ኬቶን ነው። ይሄ ደግሞ CH3CN ነው አሴቶን ናይትራይል ማለት ነው። ስለዚህ እነዚህ ሁለቱም ፖላር ናቸው። ስለዚህ ዳይፖል ነው ያላቸው ሞለኪውላር ኮምፓውንዶች ናቸው ከነን ሜታል ላይ የተፈጠሩ ማለት ነው። ስለዚህ እቺን በዚህ ቻይ መልክ የሚያስችላላችሁ question number 32 A neutral molecule having the general formula AB3 has two unpaired electron or unshared electron በያነጋገር lone pair ማለት ነው of electron on A ሴንትራል አተሙ ላይ ሁለት lone pair አለ 3 ቦንድ አለ እና what is the hybridization of A ነው የሚላችሁ መቁጠር ነው 3 ቦንድ ሁለት lone pair ቆጥራችሁ hybridization ማወቅ ትችላላችሁ 5 ያለው ማለት ነው 3 ቦንድ 2 unshared means to lone pair ማለት አንድ lone pair እንደ አንድ hybridization ይቆጠራል ማለት ነው። ስለዚህ sp2 ነው ያለው መልስ ውስጥ አይገባም። sp3d 5 አለው 1s 3p 1d 5 ነው መቁጠር ብቻ እናንተ የሚጠበቅባችሁ እሺ። ይሄኛው 4 ነው ያለው አይሆንም ይሄ 3 ነው ያለው so the answer is b ከፈለጋችሁ ይችን ደግሞ መመልከት ትችላላችሁ። ለምሳሌ 2 ያለው sp2 hybridization ነው ይሄኛው ያለው ይሄ 3 ያለው ሁለት ቦንድ እና አንድ ሎን ፔር ያለው ይሄ ደግሞ sp2 ነው ይሄ sp ነው የመጀመሪያው ይሄ ደግሞ sp2 ነው። ሁለተኛ እዚህ ላይ ደግሞ 4 ያለው ተመልከቱ ሁለት ቦንድ እና ሁለት ሎን ፔር የሚኖረው ከሆነ ምን ብለን እንጠራዋለን sp3 ይባላል። ይሄ ቤተሰብ ዘሆል ማለት ነው። በተጨማሪ እቺን ስታዩት የሃይብሪዳይዜሽን ላይ ቀለል ያለ መንገድ ይኖራቸዋል። ለምሳሌ ዩቲኤን sp3ዎቹ እንዴት እንደሚመጡ ማለት ነው። ባለ 4 sp3 ሃይብሪዳይዜሽን አለ መቁጠር ብቻ እናንተ ተጠብቃችሁ ምን ያክል ቦንድ ፔር ምን ያክል ሎን ፔር እንዳለ ማየት በቂ ነው ማለት ነው። Question 33 If the gas expand at a constant temperature it indicates that A number of the molecule of the gas increase B kinetic energy of the molecule decrease C pressure of the gas increase D kinetic energy of molecule remain the same ይላል ማለት ነው። ይህ ደግሞ ከግሬድ 9 ፊዚካል ስቴት ኦፍ ማተር ስለ ሞለኪውላር ቲዮሪ ኦፍ ጋዝ የተጠየቀ ጥያቄ ነው። እናንተም በደንብ አስቡበት። ስለዚህ እዚህ ላይ ያለው ጥያቄ if a gas expand ቮሊዩሙ ጨምሯል ፕሬሸር ቀንሷል ማለት ነው። ኤክስፓንዲንግ ከተባለ ቮሊዩም ጨምሯል ፕሬሸር ቀንሷል ማለት ነው። at a constant ምን ቴምፕሬቸር ኮንስታንት ነው ማለት ኢነርጂ ኮንስታንት ነው ማለት ነው። ኬኔቲክ ኢነርጂው ምክንያቱም ኬኔቲክ ኢነርጂ ኦፍ ጋዝ only depends on temperature ነው። ቴምፕሬቸር ላይ ነው ዲፔንድ የሚሆነው። ስለዚህ number of the molecule of the gas increase አይጨምርም አማውንቱ አይጨምርም። kinetic energy of the molecule decrease temperature constant ነው አይቀንስም እንደውም expand አድርጓል። C pressure of the gas increase አይጨምርም expanding ስለሆነ pressure decrease ነው የሚያደርገው። D kinetic energy of the molecule remain the same the answer is D ማለት ነው። ምክንያቱም kinetic energy ማለት ፎርሙላው ምን እንደው ታውቃላችሁ kinetic energy which is equal to እዚህ ላይ ያለችው 3/2 kBT ነው የሚባለው ሶ አብሶሉት ቴምፕሬቸሩ ላይ ዲፔንድ ይሆናል ማለት ነው። ስለዚህ አቨሬጅ ኪኔቲክ ኤነርጂ ይሄን አይነት አቀማመጥ ነው ያለው ማለት ነው። question okay question 34 A sample of oxygen occupy 47.2 liter under a pressure of 1240 torr at 25 degrees Celsius. What volume would it occupy at 25 degrees Celsius if the pressure were decreased to 730 torr? A 27.8, B 29.3, C 32.3, D 80.2 ሊትር ይላችኋል። እዚህ ላይ እንግዲህ ስለ ጋዝ ሎው ግሬድ 9 በደንብ ማየት ያለባችሁ ቦይለስ ሎው፣ ቻርለስ ሎው፣ ኮምባይንድ ጋዝ ሎው፣ አቮጋድሮ ሎው ካሁን በፊት አሪፍ ቪዲዮ ሰርቻለሁኝ እነሱ መመልከት ትችላላችሁ። ግን በደንብ ማሰብ ያለባችሁ ይሄኛው ጥያቄ የተጠየቀው ምን ተሰጥቷችኋል? ቮሊዩም ፕሬሸር 1 እና ፕሬሸር 2 ተሰጥቷችኋል። ስለዚህ የተጠየቀው ደግሞ ቮሊዩም ነው። የተጠየቃችሁት ቮሊዩም ሁለት ፕሬሸር እና ቮሊዩምን ከጠየቀ ቮሊዩምን ከፕሬሸር ሪሌት ማድረግ አለባችሁ። በሌላ አነጋገር ማን ሎው ማለት ነው? ቦይለስ ሎው ማለት ነው። ስለዚህ የዚህ ጥያቄ መልስ ቮሊዩም ኢንቨርስሊ ፕሮፖርሽናል ቱ ፕሬሸር ነው። ስለዚህ
PV which is equal to K ነው የሚመጣላችሁ ያ ማለት P1 V1 which is equal to P2 V2 ነው ያለው ማለት ነው እዚህ ቦታ ተክተን የምናገኘው ቁጥር ነው ማለት ነው ቴምፕሬቸሩን አለመቀየር ማነው ፕሬሸሩን አለመቀየር ትችላላችሁ ማለት ነው ስለዚህ ይህ ማለት ስትሰሩት ምን ይመጣላችሁ ማለት ነው P1 1240 multiply by what ቮሊዩማችን ስንት ተሰጥቷቸዋል 47.2 ነው which is equal to ብላችሁ V2 ተጠይቃችኋል times what 730 ነው የምትሉት 730 ነው ስለዚህ ሁለቱንም ለ730 ይሄንንም ለ730 ስታካፍሉ 80.2 ሊትር ታገኛላችሁ ማለት ነው ሶ ፕሬሸሩ ሲጨምር ቮሊዩሙ መቀነስ አለበት ፕሬሸሩ ከቀነሰ ደግሞ ቮሊዩሙ መጨመር ነበረበትና ቮሊዩሙ ማለት ፕሬሸሩ ከ1240 ወደ 730 ሲቀየር ቮሊዩሙ ግን ወደ 80.2 ከፍ አለ ማለት ነው እና መልሳችን ዲ ነው ማለት ነው Question 35 A sample of nitrogen occupy 5.5 liter under a pressure of 900 torr at 25 degrees Celsius. At what temperature will it occupy 10 liter at the same pressure ነው የሚለው ይሄ ደግሞ ቮሊዩሙ 5.5 ነው እንደገና ኮንዲሽን የሩም ኮንዲሽኑ ፕሬሸር 900 ቶር ነው ቴምፕሬቸሩ 25 ዲግሪ ሴልሲየስ ነው አቷ ቴምፕሬቸር ስለምላችሁ ሁለት የተለያዩ ቮሊዩም ሰጥቶ ቴምፕሬቸር ጠይቀው ይሄ ደግሞ ቻርለስ ሎ ነው ቮሊዩም ዳይሬክትሊ ፕሮፖርሽናል ቱ ቴምፕሬቸር ነው ስለዚህ ቮሊዩሙ ከ5.5 ወደ 10 ከፍ ብሏል ያ ማለት ዳብል ሆኗል ማለት ነው ዳብል ሆኗል ማለት ነው ከዳብል ትንሽ ያነሰ ማለት ነው ትንሽ ያነሰ ቴምፕሬቸሩ ደግሞ 25 ነው ስለዚህ ቮሊዩሙን ዳብል ስታረጉት ቴምፕሬቸሩን ዳብል ነው መሆን ያለበት ግን ከዳብል ያነሰ ስለሆነ ለምሳሌ ቴምፕሬቸሩ 25 ነበር አይደል 50 ነው መሆን የነበረበት ይችኛቱ 5 ተሰጥቷችሁ ቮሊዩሙ 10 ከሆነ እናንተ ቴምፕሬቸሩን ቀጥታ በሁለት ማብዛት ብቻ ነው 50 ማለት ትችላላችሁ ካልኩሌሽን ውስጥ አለመግባት ትችላላችሁ ስለዚህ እዚህ ጥያቄ ከዳብል ያነሰ ነው እና 45.5 ነው ካልኩሌት ስታረጉትም እንደዛው ይመጣላችሁ 45.5 ነው ዋናው ነገር ግን ቮሊዩሙ ዳብል ከሆነ ቴምፕሬቸሩም ዳብል ይሆናል ቮሊዩሙ በግማሽ ከቀነሰ ቴምፕሬቸሩም በግማሽ ይቀንሳል so the answer is B 36 Which of the following statement is correct the rate of reaction decrease with the passing of time ይህን ጥያቄ በደንብ ይዩ the rate of reaction decrease with the passing of time as the concentration of reactant decrease ስለዚህ ሬት እና ኮንሰንትሬሽን ያላቸውን ሪሌሽን ማወቅ አለብን B the rate of reaction the same at any time during the reaction C the rate of the reaction is independent of temperature change D the rate of the reaction decrease with increasing in concentration of reactant እና ይሄ ጥያቄ በደንብ ማየት ያለባችሁ ሀሪ ማብራሪያ ያለው እንኳን ራሱ ዩትስቴን the rate of reaction decrease with the passing of time እና rate of reaction inversely proportional ያላቸው ትክክል as what the concentration of reactant decrease concentration እና rate ደግሞ directly ነው proportional አላቸው ሰው መልሳችን A ነው ያማት rate which is equal to change in concentration over change in T ነው ታይም ሲጨምር ሬት ይቀንሳል ኮንሰንትሬሽን ሲቀንስ ሬትም ይቀንሳል ማለት ነው ሶ ይሄ ደግሞ A ማለት ነው ሬት ማለት concentration over time ነው ማለት ነው so the answer is A Question 37 which of the following expression is correct for the rate of reaction given below a rate of reaction የኛው ቢሰጣችሁ ትክክል ያልሆነ የትኛው ነው የተባላችሁት በዚህ ላይ ብዙ ጊዜ ያዛመዳቸው ብሮሚን እና ሃይድሮጅን ነው ስለዚህ ምርጫው እንደዛ አይታችሁ ብሮሚን እና ሃይድሮጅን እናንተ ማዛመር ብቻ የሚጠበቅባችሁ ሬት ኤክስፕሬሽን in terms of stoichiometrical coefficient ማለት ነው ስለዚህ ይሄን ለመስራት ስትፈልጉ ቀላል መንገድ መማር ትችላላችሁ እዚህ ላይ ብሮሚንን እና ማን ያገናኘው ሃይድሮጅንን ይሄንን ማለት ነው ስለዚህ እንተረጋላችሁ የብሮሚን ማለት rate of bromine over 5 ነው ያለው times change into ነው የምትጠቀሙት which is equal to የዚህኛው እንደ ደግሞ ሃይድሮጅን over 6 change into ነው so የሃይድሮጅን ላይ 6 ከታች መሆን ያለባት ብሮሚን ብቻውን ለማስቀረት ስትፈልጉ ደግሞ ይሄን በ5 ስታበዙት የብሮሚን ደግሞ ከላይ መሆን አለበት ማለት ስለዚህ 5 over 6 ያለበት መልስ ይሆናል ማለት ነው 5 over 6 so the answer is የመጀመሪያው B ይህች B መልስ ነች ማለት ነው
question 38 which of the following is correct about a reaction at equilibrium? ይሄ ሁሉ ጊዜም ያለ ነው ዘንድሮም አለ ሊቻትለር ፕሪንሲፕል ላይ በደንብ የምትጠይቁ ጥያቄ ነው። so the concentration of reactant and product are equal እንግዲህ at equilibrium point ማለት concentration equal መሆን ነው አይደለም። b the system is static in nature. c the forward and the backward rate are equal. d formation of reactant equal to what formation of ፕሮዳክት ሪአክታንቱ ከፕሮዳክት ፎርሜሽን ጋር ኢኳል ነው ይላቸዋል። ሁልጊዜም ዳይናሚክ ሪአክሽን ወይም ኬሚካል ኢኩሊብሪየም አት ኢኩሊብሪየም ፖይንት የሚባለው ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርድ ጋር ኢኳል ሲሆን ነው ማለት ነው። ስለዚህ ዘ አንሰር ኢዝ ሲ ማለት ነው። ይሄ ሁልጊዜ ፈተና ያለ ዘንድሮም አለ ጠብቁት። ሲ መልሱ ሲ ነው ማለት ነው። question 39 for the reaction to shift toward the product direction which of the following condition hold true? A reaction quotient in terms of concentration which is equal to Kc, Qc greater than Kc, Qc less than Kc, Qc which is equal to Kc ነው። ሁለቱም ዜሮ ሲመጡ በፍጹም አይቻልም። እንደገና ደግሞ Qc greater than Kc እና Qc less than Kc ነው። ይሄኛው ዲ ኢኩሊብሪየም ነው። ሶስት የምትሆንኩት አጥፏት ኢኩሊብሪየም ነው ዲ። ስለዚህ ከቢ እና ከሲ መልሳችን ነው። ይሄን ለመስራት ስትፈልጉ QC ብለን የምንጠራው reaction quotient that means product over reactant at any condition ማለት ነው። QC ብለን የምንጠራው ደግሞ rate of KC ብለን የምንጠራው ደግሞ rate of forwarding ከrate of backward equal የሆነበት reaction quotient ወይም QC value ነው ማለት ነው። rate of forward ከrate of backward equal የሆነበት ፖይንት ነው ማለት ነው። ወይም equilibrium constant ይባላል ማለት ነው። ስለዚህ QC less than KC ምንድነው የሚያመለክተን? QC less than Kc ማለት concentration of product less than concentration of reactant እንደማለት ነው። ሲን ብትመርጡ ማለት ነው። ስለዚህ formation of reactant ከፕሮዳክት የተሻለ ነው፣ ግን የተሻለ አማውንት ያላቸው reactant ስለሆነ shift የሚያደርገው ወደ ፕሮዳክት ነው። ስለዚህ towards to product ከተባላችሁ ወይም ወደ right side shift የሚያደርገው የQC value ከKc value ስለሚያንስ ነው። ካሁን በፊት የሰራሁት ቪዲዮ ላይ መመልከት ይችላልላችሁ። በዛ አይነት መልክ መልሱ መስራት ይችላልላችሁ። የመጨረሻው ጥያቄ በዚህ ትምህርት ቪዲዮ in which of the following case that the reaction goes fastest toward completion? A 10 the power of 3 10 the power of 2 1 ማለት ነው። ብዙ ጊዜ ላርጅ ኬ ቫልዩ ያለው ሪአክሽኑ ወደ ማብቃቱ የደረሰ ማለት ነው። ስለዚህ የኬ ቫልዩ ሲያድግ የሚያመለክተን ምንድነው ማለት ነው? ኬሲ ወይም ኬፒ ትልቅ ቫልዩ ያገኛችሁ ማለት ሪአክሽኑ ኮምፕሊት እያደረገ ነው ማለት ነው። እና የተሻለ መልስ ኤ ነው ማለት ነው። ላርጅ ኬ ኢንዲኬት ዋት ኮምፕሊሽን ኦፍ ሪአክሽን ሶ ዘ አንሰር ኢዝ ኤ ነው ማለት ነው። ስላዳመጣችሁ ያመሰግናለሁ። ቀጣይ ላይ በሌላ ትምህርት ቪዲዮ እንገናኛለን። ስላዳመጣችሁ ቸር ሰንብቱ። መልካም የጥናት ጊዜ ይሁንላችሁ። አትፍሩ። ኬሚስትሪ ፈተና በጣም ቀላል ነው ማለት ነው ከምትጠብቁት በላይ